ሰላም ጤና ይስጥልን እንኳን ወደ ናይል ግሎባል አካዳሚያ በሰላም መጣችሁ ሎጂክ ኤንድ ክሪቲካል ቲንኪንግ ቻፕተር 2 lesson 1 basic concepts of logic part 1 argument premise and conclusion ይሽቀርብ ያለው አብራችሁን ቆዩ What is logic Logic as a field of study may be defined as the organized body of knowledge or science that evaluates arguments and the study of correct reasoning It's primary tool that philosophers use in their inquiries ስና መክኒዮ እንግዲህ እንዳንድ የውቀት ዘርፍ በመረጃ የተደገፈ አስተሳሰብ አስተሳሰቦችን የምንገመግምበት ስለ ትክክለኛ ምክንያታዊነት የሚያጠናልን ዘርፍ ነው ማለት ነው እንግዲህ ፈላስፎችም በጥናቶቻቸው በመረመራቸው እንደ ዋና መሳሪያቸው የሚጠቀሙት ነው ስና መክኒዮ ማለት ነው So it is the study of methods and principles of correct reasoning or the art of correct reasoning. It attempts to codify the rules of rational thought. ስለ ትክክለኛ ምክንያታዊነት መርሆዎችና ዘዴዎችን ስለ ትክክለኛ ምክንያታዊነት ጥበብ ምን ይመስላል እንዲሁም ደግሞ ተቀባይነት ስላለው አስተሳሰብ ህጎች የሚያስተምረን የፍልስፍና ዘርፍ ነው ማለት ነው So it evaluates whether the premises of arguments adequately support or provide a good evidence for the conclusion. ለመደምደሚያ ሐሳቦቻችን ጥሩ የሆነ ማስረጃ ወይም ደግሞ ምክንያት አቅርበናል ወይ መረጃ ሐሳቦቻችን ለመደምደሚያ ሐሳቦቻችን ምን ያህል ሰፖርቲቭ ናቸው ምን ያህል ደጋፊ ናቸው የሚለውንም የሚለየልን ነው ማለት ነው So in logic as an academic discipline we study reasoning itself forms of arguments general principles and particular errors along with the method of arguing እንግዲህ በስና መክኒዮ እንደ አንድ የትምህርት ዘርፍ ምክንያታዊነትን ራሱን ነው የሚያጠናልን ማለት ነው እንግዲህ በመረጃ የተደገፈ አስተሳሰብ ምን አይነት ነው ስንት አይነት ናቸው እንዴት ነው ፎርሙሌት ማድረግ የምንችለው አጠቃላይ መርሆዎቹስ ምን ይመስላሉ ስህተቶቹስ እንዴት መለየት ይቻላል ምንድናቸውስ እንዲሁም ደግሞ በመረጃ የተደገፈ አስተሳሰብ የማቅረቢያ ዘዴዎች ምን ይመስላሉ እንዴት ማቅረብ እንችላለን የሚሉ ነገሮችን የሚመለከት ነው እዚህ ላይ እንግዲህ we have said that logic is the study of reasoning so what does it mean when we say reasoning ምክንያታዊነት ስንል ምን ማለታችን ነው እዚህ ላይ እንግዲህ አንድ ጥሩ ነጥብ ዋለልኝ ምሩ ፍሬሽማን ሎጂክ በሚለው መጽሐፉ ስለ ምክንያታዊነት ወይም reasoning ስለሚባለው ነገር ያለውን አነብላችኋለሁ ምን ይላል በማንኛውም ርዕሰ ጉዳይ ላይ ሐሳባችንን መረዳታችንን እምነታችንን አቋማችንን ወዘተ በመረጃ አስደግፈንና ምክንያታዊ ሆነን በአንደበታችን ወይም በጽሁፍ ስንገልጸው ምክንያታዊ የሆነ አስተሳሰብ ወይም reasoning ይባላል በዚህ መንገድ የምንገልጸው ሐሳብ በመረጃ የተጠናከረ ስለሚሆን መሰረታዊ ቢስ አይሆንም ሐሳባችንን በመረጃ አስደግፈንና ምክንያታዊ ሆነን ስንገልጸው ከስሜታዊነት ከወገንተኝነት ግምታዊ ከሆነ አስተሳሰብ የጸዳ ህሊናዊና ሚዛናዊ የሆነ አስተሳሰብ ነው ስና መክኒዮ ወይም ሎጂክ የሚገኘው ከዚህ አይነት አስተሳሰብ ነው ትኩረት ሰጥቶ የሚያጠናው በምክንያታዊነት መግለጽ ስለምንችለው ትክክለኛ አስተሳሰብ ነው ይላል So logic is all about studying the principles and methods of correct reasoning So what is the benefit of studying logic It can help us to refine our natural ability to think reason and argue የስና መክኒዮን ማጥናት ጠቀሜታው ምንድነው እንግዲህ የማሰብ አቅማችንን አመክኒዮ የማቅረብ አቅማችንን እንዲሁም ደግሞ መረጃ የተደገፈ አስተሳሰብ የማቅረብና የመገምገም አቅማችንን ያሳድግልናል ያሻሽልልናል የመጀመሪያው ነገር ስለዚህ በዚህም የተነሳ it can help us to develop the skills needed to construct sound and fallacy free arguments of our own and also to evaluate the arguments of others ስለዚህም ስና መክኒዮ በተቻለ መጠን ጥሩ የሚባል በመረጃ የተደገፈ አስተሳሰብ እንዴት ዲቨሎፕ ማድረግ ኮንስትራክት ማድረግ እንችላለን ያ በመረጃ የተደገፈ አስተሳሰብ ምናመጣው በመረጃ የተደገፈ አስተሳሰብም ከአመክኒያዊ ግድፈት ነፃ መሆን አለበት እሱ ብቻ ሳይሆን እንግዲህ የሰዎችንም በመረጃ የተደገፈ አስተሳሰብ ለመገምገም የሚያስችለንን አቅም ነው የሚሰጠን ማለት ነው ክህሎት ምንለው ነገር ስለዚህ ያን ክህሎት ይሰጠናል So it provides a fundamental defense against prejudiced and uncivilized attitudes በዚህም የተነሳ በተቻለ መጠን ሚዛናዊ ያልሆነ
ያልሰለጠነ አስተሳሰባችንን እንድናስወግድ ይረዳናል ማለት ነው። It helps us to distinguish good arguments from bad arguments. ጥሩ የሚባል በመረጃ የተደገፈ አስተሳሰብን ጥሩ ከማይባል ጥሩ ካልሆነ በመረጃ የተደገፈ አስተሳሰብን መለየት እንድንችል አቅም ይሰጠናል ማለት ነው። It helps us to understand and identify the common logical errors in reasoning and confusions that often happen due to misuse of language. ስለዚህም ይሄ የተለመዱ የሚባሉ ወይም ኮመን የሚባሉ የስነ አመክንዮ ግድፈቶችን መለየትና መረዳት እንድንችል ይጠቅመናል እንግዲህ በምክንያታዊ አስተሳሰብ ውስጥ ማለት ነው። እሱ ብቻ ሳይሆን ግርታዎችን መደናገሮችንም እንደዚሁ እንድንለይና የበለጠ እንድንረዳ በዛም የተነሳ በደንብ አስተካክለን ጥርት ያለ ነገር ከምክንያታዊ ግድፈት የነጻ ትክክለኛ ምክንያታዊነት እንድናቀርብ ያደርግልናል ማለት ነው። So it enables us to disclose ill-conceived policies in the political sphere, to get careful of disguises, to distinguish the irrational from irrational. በፖለቲካው ዘርፍ እንግዲህ ይሄ ትክክለኛ ያልሆኑ ከምክንያታዊ ያልሆኑ ፖሊሲዎችን በደንብ እንድናወጣ እና ምክንያታዊ የሆነውን ምክንያታዊ ካልሆነው ተቀባይነት ያለውን ተቀባይነት ከሌለው በደንብ መለየት እንድንችልና የተደበቀውን ትክክለኛ ያልሆነው ነገር እንድናወጣ ያስችለናል ማለት ነው። So the aim of logic is to develop a system of methods and principles that we use as criteria for evaluating the arguments of others and as guides in constructing our arguments. እንግዲህ ዋናው የስነ አመክንዮ ዓላማው ምንድነው? በተቻለ መጠን በመረጃ የተደገፈ አስተሳሰብ ዲቨሎፕ ለማድረግ ኮንስትራክት ለማድረግ ወይም ደግሞ ለማቅረብ የሚያስችለንን እንዲሁም ደግሞ የሌሎችንም በመረጃ የተደገፈ አስተሳሰባቸውን ለመገምገም የሚያስችለንን እንደ ድጋፍ እንደ መሳሪያ የሚያስችለንን መሰረታዊ መርሆዎችና ዘዴዎችን ዲቨሎፕ ነው የሚያደርግልን ማለት ነው። ስለዚህ ዋናው ዓላማው ነው። ስለዚህም መሰረታዊ የሆኑ የስነ አመክንዮ መርሆዎችና ዘዴዎችን ተጠቅመን ጥሩ የሆነ በመረጃ የተደገፈ አስተሳሰቦችን ኮንስትራክት እንድናረግ እንዲሁም ደግሞ የሌሎችን በመረጃ የተደገፈ አስተሳሰቦቻቸው ምን እንዳይመስል ለመገምገም ያስችለናል ማለት ነው። And therefore by studying logic we are able to increase our confidence when we criticize the arguments of others and when we advance arguments of our own. ስለዚህም ትክክለኛ የስነ አመክንዮ መሰረታዊ መርሆዎችን እና ዘዴዎችን ተጠቅመን የሌሎችንም በመረጃ የተደገፈ አስተሳሰባቸውን ኢቫሉዌት ስናደርግ ወይም ስንገመግም የተሻለ ኮንፊደንስ ይሰማናል። ምክንያቱም ለመተቸት ኮንፊደንስ ይኖረናል ወይም በራስ መተማመኑ ይኖረናል። ለምን ስለምናቃቸው። እሱ ብቻ ሳይሆን የራሳችንንም በመረጃ የተደገፈ አስተሳሰብ ለማቅረብ በራስ መተማመን ይኖረናል። የሌሎችንም ለመተቸት እንደዚሁ ያን እድል ስነ አመክንዮን በማጥናት እናገኛለን ማለት ነው። So one of the goals of logic is also to produce individuals who are critical, rational and reasonable both in the sphere of in the sphere of public and private life. እንግዲህ ከቀደም ካልኩት ጋር ተያያዥ የሆነው ሌላው ነገር ምንድነው? አንዱ የስነ አመክንዮ ዋናው ዓላማው በተቻለ መጠን ግለሰቦች በራሳቸው ህይወትም ይሁን ከሌሎች ጋር በሚኖራቸው በማህበራዊ ህይወታቸው በፖለቲካ ህይወታቸው አጠቃላይ በተቻለ መጠን ጥልቅ ሐሳቢ እንዲሆኑ ምክንያታዊ ተች እንዲሆኑ ተቀባይነት ያለው አስተሳሰብ እንዲኖራቸው ማድረግ ነው። ያን ነገር ማስቻል ነው እንግዲህ ስነ አመክንዮ ዋናው ዓላማው ከምንለው ውስጥ ማለት ነው። Okay, the other one is argument. So what is argument? Argument is a group of statements which are logically connected, one or more of which, that's the premise, are claimed to provide support for or reasons to believe one of the others. That's the conclusion. እንግዲህ argument ምንድነው? በመረጃ የተደገፈ አስተሳሰብ ስንል ምን ማለታችን ነው? እንግዲህ በመረጃ የተደገፈ አስተሳሰብ ስንል የአረፍተ ነገሮች ጥርቅም ሆኖ አንደኛው መረጃ ሐሳብ ሲሆን ሌላኛው መደምደሚያ ሐሳብ ነው። ስለዚህ መረጃ ሐሳቡ እና መደምደሚያ ሐሳቡ ደግሞ ስነ አመክንዮአዊ ግንኙነት አላቸው፣ እርስ በርስ የተያያዙ ናቸው ማለት ነው። However, argument does not mean verbal fight in logic. It's the process of arriving at a certain conclusion on the basis of evidences
or premises እንግዲህ በመረጃ የተደገፈ አስተሳሰብ ስንል ግን ይሄ የቃላት ጦርነት የምንለው አይደለም በሎጂክ ወይም ክርክር የምንለው ነገር አይደለም ከዛ ይልቅ ምን ማለት ነው መደምደሚያ ሐሳቦቻችንን በመረጃ ሐሳቦቻችንን የምንደግፍበት ሂደት ነው ማለት ነው So we have said that argument is a group of statements but what does it mean statement statement is a sentence that's either true or false እንግዲህ statement የምንለው እውነት ወይም ሐሰት ሊሆንልን የሚችል አረፍተ ነገር ነው ማለት ነው So it's a declarative sentence that has a truth value of either true or false Truth and falsity are called the two possible truth values of a statement እንግዲህ እውነትነትና ሐሰትነት የምንለው የtruth values ሁለት መሰረታዊ ነገሮች ናቸው ማለት ነው So let us see some examples example 1 Ethiopia was never colonized example 2 Nairobi is the capital city of Ethiopia So when we see those two examples they are statements because they can be either true or false For example the first one Ethiopia was never colonized is true and the second one Nairobi is the capital city of Ethiopia is false therefore they are statements And therefore example 1 is true and therefore true is its truth value however example 2 is false and therefore false is its truth value እንግዲህ የመጀመሪያው ኢትዮጵያ በጭራሽ በቀኝ ግዛት ተገዝታ አታውቅም የሚለው እውነት ነው ስለዚህ እውነት truth value ነው ማለት ነው የሁለተኛው ኤግዛምፕል ደግሞ ናይሮቢ የኢትዮጵያ ዋና ከተማ ነው የሚለው ሐሰት ነው ስህተት ነው ስለዚህ ሐሰት የሚለው truth value ነው የtruth value ሐሰት ሚለው ነው ማለት ነው So እዚህ ጋር ግን ማየት ያለብን ነገር ምንድነው Logicians use proposition and statement interchangeably but in strict sense proposition is the meaning or information content of statement እንግዲህ በሞጁላችሁ መሰረት proposition እና statement ሚለውን የሎጂክ ፈላስፎች interchangeably በተቀያየርነት ይጠቀሙበታል proposition ማለት ሲፈልጉ statement ማለታቸው ነው statement ማለት ሲፈልጉ proposition ማለታቸው ነው ግን strict sense ግን ምንድነው really ጥልቅ ገብተን ዲቴል ስናይ ግን proposition ማለት የአረፍተ ነገሩ ትርጉም ዋናው ጉዳይ ያዘው ነገር ዋናው መልእክቱ ነው ማለት ነው ግን እዚህ በመጁላችሁ መሰረት ግን proposition እና statement እንደ አንድ አይነት ተመሳሳይ አድርጎ ይወስደዋል ስለዚህ እናንተም interchangeably መጠቀም ትችላላችሁ በዚህ በሎጂክ ትምህርታችሁ ማለት ነው Okay, we have said that statement is a sentence that's either true or false. But there are some sentences such as questions, proposals, suggestions, commands, and exclamations that cannot be classified as statements. እንግዲህ ሁሉም አረፍተ ነገሮች ስቴትመንት ሊሆን አይችሉም ምክንያቱም እውነት ወይም ሐሰት መሆን የማይችሉ ጥያቄዎች አሉ ሳጀሽኖች አሉ ፕሮፖዛል አሉ ተዛዞች አሉ ኤክስክላሜሽን እነዚህ በሙሉ እንግዲህ እውነት ወይም ሐሰት መሆን የማይችሉ ስለሆኑ ስቴትመንት ሊሆኑ አይችሉም ማለት ነው for example would you close the window መስኮቱን ልትከፍተው ትችላለህ ይሄ እውነትም ሐሰትም ሊሆን አይችልም ጥያቄ ነው ማለት ነው give me your ID card now ይሄ ኮማንድ ነው ተዛዝ ነው እውነትም ሐሰትም ልንለው አንችልም let us study together በጋራ አብረን እናጥና ይሄ እንግዲህ ኢንቪቴሽን ግብዣ ነው ወይም ደግሞ ጥቁምታ ነው ስለዚህ ይሄንን ደግሞ እውነት ወይም ሐሰት ልንለው አንችልም right on exclamation ይሄ ደግሞ ቃላጋን ነው አጋነን oh that's great ና ምንለው ነገር ነው ስለዚህ ይሄንን እውነት ወይም ደግሞ ሐሰት ልንለው አንችልም I suggest that you read philosophy texts የፍልስፍና ጽሁፎች እንድታነብ ሳጀስት አደርጋለሁ አሁን ይሄ እውነትም ልንለው አንችልም ሐሰትም ልንለው አንችልም ስለዚህ እውነት ወይም ሐሰት መሆን ካልቻለ ደግሞ ስቴትመንት ሊሆን አይችልም ማለት ነው so we have said that argument is a group of statement but a statement that make up an argument are divided into premises and conclusion እንግዲህ አረፍተ ነገር ይሄ በመረጃ የተደገፈን አስተሳሰብ የሚሰጥልን አረፍተ ነገር በሁለት ይከፈላል አንደኛው ፕሪሚስ የሚባለው መረጃ ሐሳብ ምንለው ነው ሁለተኛው ደግሞ ኮንክሉዥን ምንለው ነው okay so what is premise premise refers to the statement which is claimed to provide a logical support or evidence to the main point of the argument which is known as conclusion premise is therefore the reason which is stated as supportive evidence justification or proof for the claim that one finally wants to arrive
እንግዲህ እዚህ ጋር እንደምትመለከቱት ፕሪሚስ ወይም በአማርኛ መረጃ ሐሳብ የምንለው ነገር እንግዲህ ምንድነው ለመደምደሚያ ሐሳቦቻችን ስነ አመክንዮአዊ ድጋፍ ወይም ማስረጃ መረጃ አመክንዮ የሚያቀርብልን ነው ማለት ነው ለዋናው መድረሻ ለዋናው ነጥባችን ለመደምደሚያ ሐሳባችን ስለዚህ እንግዲህ መረጃ ሐሳብ ምንለው እንግዲህ አመክንዮ ነው ደጋፊ ማስረጃ የሚያቀርብልን ነው ምክንያት የሚሰጥልን ነው ስለዚህ ያ ማለት premise ምንለው ነው ማለት ነው so conclusion is a statement which is claimed to follow from the alleged evidence it's a conclusive assertion to be drawn from the given reasons evidences proofs or justification እንግዲህ conclusion ወይ መደምደሚያ ሐሳብ ምንለው እንግዲህ ዋናው ነጥባችን መዳረሻችን ነው ፕሩፍ ልናደርገው ያሰብነው ነገር ማስረጃ የምናቀርብለት ጉዳይ ለሰዎች ልናሳምን የምንፈልገው ነገር ነው እንግዲህ መደምደሚያ ሐሳብ ወይም conclusion ምንለው ስለዚህ conclusion እንግዲህ ከመረጃ ሐሳቦቻችን መሰረት አድርጎ ነው መጨረሻ ምን ደርስበት ነጥብ የሚሆነው ማለት ስለዚህ የመረጃ ሐሳቦቻችን ይደግፉታል ይሄንን ኮንክሉዥን የሚባለው ማለት ነው ስለዚህ ኮንክሉዥን በማን የተደገፈ ነው በፕሪሚስ በመረጃ ሐሳቦቻችን የተደገፈ ነው ኮንክሉዥን ምንለው ግን ሜን ፖይንቱ ዋናው የመጨረሻው ፋይናል ፖይንታችን መዳረሻችን መደምደሚያ ሐሳባችን የምንለው ነው ማለት ነው an argument may contain one or more premises but only one conclusion and በመረጃ የተደገፈ አስተሳሰብ አንድና ከዛ በላይ የመረጃ ሐሳቦች ሊኖሩት ይችላሉ ነገር ግን አንድና አንድ ብቻ መደምደሚያ ነው ሊኖረው የሚገባው ማለት ነው በስነ አመክንዮ for example 1 አያልነሽ and ሚዳክሶ are university students premise 1 all university students should learn logic and critical thinking premise 2 therefore አያልነሽ and ሚዳክሶ should learn logic and critical thinking conclusion እንግዲህ እዚህ ጋር ምን ብለናል አንድ በመረጃ ሐሳብ የተደገፈ አስተሳሰብ አንድና ከዛ በላይ የመረጃ ሐሳቦች ሊኖሩት ይችላሉ ብለናል ነገር ግን አንድና አንድ ብቻ መደምደሚያ ሐሳብ ነው ሊኖረው የሚገባው ብለናል እዚህም ላይ አንድ ነው ያለው የመጀመሪያው አያልነሽ እና ሚዳክሶ የዩኒቨርሲቲ ተማሪዎች ናቸው ሁሉም የዩኒቨርሲቲ ተማሪዎች ደግሞ ሎጂክ እና ክሪቲካል ቲንኪንግ መማር አለባቸው የሚሉት ሁለቱ ፕሪሚስስ ሲሆኑ ወይም የመረጃ ሐሳብ ሲሆኑ therefore ከሚለው ቀጥሎ የመጣው ደግሞ አያልነሽና ሚዳክሶ logic እና critical thinking መማር አለባቸው የሚለው conclusion ነው ማለት ነው ኦኬ ሌላ example 2 ቤተልሔም and Ahmed are Ethiopians P1 or premise 1 all Ethiopians are hospitable premise 2 therefore ቤተልሔም and Ahmed are hospitable እንግዲህ እዚህ ጋር እንደምትመለከቱት ቤተልሔም እና አህመድ ኢትዮጵያውያን ናቸው ሁሉም ኢትዮጵያውያን ደግሞ እንግዳ ተቀባዮች ናቸው የሚሉት ሁለቱ premises ወይም የመረጃ ሐሳቦች ሲሆኑ therefore ከሚለው ቀጥሎ ያለው ቤተልሔም and Ahmed are hospitable የሚሉት ደግሞ ቤተልሔም እና አህመድ እንግዳ ተቀባዮች ናቸው የሚለው መደምደሚያ ሐሳባችን ነው ማለት ስለዚህ ይሄ መደምደሚያ ሐሳባችን በማን የተደገፈ ነው በሁለቱ በፕሪሚስ 1 እና በፕሪሚስ 2 የተደገፈ ነው ማለት ነው so here the claim that the premises support the conclusion is indicated by the word therefore እንግዲህ እዚህ ጋር እንደምትመለከቱት therefore ከሚለው ቀጥሎ ያለው ኮንክሉዥናችን ነው ስለዚህ ኢንዲኬት ያደርግልናል ያመላክትልናል ማለት ነው okay the other one is good arguments and bad arguments we have to differentiate what kind of argument is good and what kind of argument is bad so good argument is an argument that's well supported and therefore the premises give good reasons for believing that the conclusion is true example all Ethiopians are Africans P1 እንግዲህ ይሄ ኤግዛምፕል ሞጁላችሁ ነው ያለው all Ethiopians are Africans P1 ጽዮናዊት is Ethiopian P2 therefore ጽዮናዊት is African እንግዲህ ሞጁላችሁ ላይ እንደሚመለከተው ጥሩ የሚባለው በመረጃ የተደገፈ አስተሳሰብ የምንለው እንግዲህ ምንድነው መደምደሚያ ሐሳባችን በመረጃ ሐሳባችን በደንብ የተደገፈ በጥሩ ምክንያት የቀረበ ያ ማለት ነው መረጃ ሐሳቦቻችን ለመደምደሚያ ሐሳቦቻችን ጥሩ ምክንያት ጥሩ ማስረጃ ማቅረብ ከቻሉ ነው እና ያ ኮንክሉዥን ደግሞ በዛ መሰረት እውነት ይሆናል ማለት ነው ለምሳሌ ሞጁላችሁ ላይ እንዳለው እንግዲህ ኤግዛምፕል ሰጥቷል እና ሞጁላችሁ ላይ ያለው ኤግዛምፕል ምን ይላል ሁሉም ኢትዮጵያውያን አፍሪካዊ ናቸው ጽዮናዊት ኢትዮጵያዊ ነች ስለዚህም ጽዮናዊት አፍሪካዊ ነች እንግዲህ
ሁሉም ኢትዮጵያዊ አፍሪካዊ ከሆኑ እና ደግሞ ጽዮናዊት ኢትዮጵያዊ ከሆነች ጽዮናዊት አፍሪካዊ የማትሆንበት ምክንያት የለም ምክንያቱም ሁሉም ኢትዮጵያዊ አፍሪካዊ ስለሆነ ጽዮናዊት ደግሞ ኢትዮጵያዊ ስለሆነች ኢትዮጵያዊም በመሆኗ አፍሪካዊ ትሆናለች ማለት ነው okay the other one is bad argument bad argument is an argument that's poorly supported and therefore the premises do not provide good reason to believe that the conclusion is true even if the premises are true እንግዲህ ጥሩ ያልሆነ መረጃ ሐሳቡ በመረጃ የተደገፈ አስተሳሰብ የምንለው እንግዲህ ምን አይነት በመረጃ የተደገፈ አስተሳሰብ ነው ይሄ መረጃ ሐሳቦቻችን ለመደምደሚያ ሐሳቦቻችን ጥሩ ምክንያት አላቀረቡም ጥሩ ማስረጃ አላቀረቡም በደንብ አልደገፉትም ማለት ነው ምንም እንኳን መረጃ ሐሳቦቻችን እውነት ቢሆኑም መደምደሚያ ሐሳቦቻችን በጥሩ ሁኔታ እስካልደገፉ ድረስ በጥሩ ምክንያት እስካላቀረቡ ድረስ ጥሩ ልንለው አንችልም ይሄ አርጊውመንት ምንም እንኳን እያንዳንዱ መረጃ ሐሳብ እውነት ቢሆንም ማለት ነው ሞጁላችሁ ላይ እንዳለው አሁንም ሌላ ኤግዛምፕል ምን ይላል some Africans are black premise 1 ዘላለም is an African premise 2 therefore ዘላለም is black እንግዲህ አንዳንድ አፍሪካውያን ጥቁር ናቸው ዘላለም ደግሞ አፍሪካዊ ነው ስለዚህ ዘላለም ጥቁር ነው ይላል ግን ይሄ ጥሩ ያልሆነ በመረጃ ሐሳቡ በመረጃ ሐሳብ የተደገፈ አስተሳሰብ ነው ልንለው እንችላለን ምክንያቱም ምንድነው አንዳንድ አፍሪካውያን ጥቁር ስለሆኑ ምንም እንኳን ዘላለም አፍሪካዊ ቢሆን የዘላለምን ጥቁርነት ማረጋገጥ አይችልም ምክንያቱም አንዳንድ ነው የሚለው ሌሎች ጥቁር ያልሆኑ አፍሪካዊ ስላሉ ምናልባትም ዘላለም ጥቁር ካልሆኑ አፍሪካውያን መካከል ሊሆን ይችላል ስለዚህ የዘላለምን ጥቁርነት ጀስቲፋይ ማድረግ አንችልም ትክክል እውነታነቱን ማግኘት አንችልም ዘላለም ጥቁር ሊሆንም ላይሆንም ይችላል በእርግጠኝነት ግን ጥቁር ነው ማለት ግን አንችልም ምክንያቱም ሳም ነው የሚለው ሳም አንዳንድ ስለዚህ ምናልባትም አብዛኛው ጥቁር ላይሆን ይችላል ማለት ነው ከነዛ ከአብዛኞቹ ምናልባት ጥቁር ካልሆኑ ሰዎች ደግሞ ዘላለም አንዱ ሊሆን ይችላል ስለዚህ ዘላለም ጥቁር ነው የሚለው በደንብ መረጃውን በደንብ አላቀረበ ይሄ መረጃ ሐሳቡ የመደምደሚያ ሐሳባችንን በደንብ አልደገፈልንም ጥሩ ምክንያት አላቀረበልንም የምንለው ነው ማለት ነው okay this is all about our today's lecture ስለተመለከታችሁልን ከልብ እናመሰግናለን መልካም ጊዜ ይሁንላችሁ